ሰላም ጤና ይስጥልኝ አፓርት ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ፈተና ስትፈተኑ ማድረግ ያለባችሁን 6 ነገሮች እናያለን። ከእናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ነው። ቀጥታ ወደ ቪዲዮ። መጀመሪያው try to stay calm and take deep even breaths ነው። ፈተናው ከመጀመራችሁ በፊት እናንተ መረጋጋት አለባችሁ። ምክንያቱም ወደ ፈተና ስትመጡ እናንተ ተጨንቃችሁ ነው፣ አይምሮአችሁ ውስጡ ሰላም ሳያገኝ ነው የሚመጣው። ስለዚህ እንደዛ እንደመጣችሁ ፈተናው መጀመር አለባችሁ። እንኳን የማታውቁትን ልትሰሩ የምታውቁትንም ልትሰሩ ትችላላችሁ። ስለዚህ ከእናንተ ማድረግ የሚጠበቀው መጀመሪያ ራሳችሁን ማረጋጋት ነው። ከዛ በደንብ መተንፈስ መቻል ነው። ከዛ አይምሮአችን ሰላም ይኖረዋል። እናንተም ጥያቄውን በደንብ ትሰራላችሁ ማለት ነው። ሁለተኛው read the exam paper completely before you start ነው። ፈተናውን ከመጀመራችሁ በፊት መጀመሪያ የፈተናው ወረቀቱን በደንብ ማንበብ መቻል አለባችሁ። ምክንያቱም ፈተናው ስንሰራ ማድረግ ያሉብን ነገሮችንና ማድረግ የሌለብን ነገሮችን በደንብ ስለሚቀመጥ ማለት ነው። ከዛ ደግሞ የፈተናው አይነት ምን አይነት ነው? ምርጫ ነው? ትሩ ኦር ፎልስ ነው? ወይስ መልስ ነው? ወይስ አዛምድ ነው የሚለውን ነገር አይዴንቲፋይ አድርገን መግባት እንችላለን ማለት ነው ወደ ጥያቄው። ስለዚህ በደንብ ማየትና ማስተዋል አለባችሁ። እያንዳንዱን ኢንስትራክሽን መጠበቅ መቻል አለባችሁ። ሶስተኛው ፕላን ዩር ታይም ነው። በምን ያክል ጊዜ ጨርሰዋለሁ ብላችሁ መጀመሪያ ማሰብና ማቀድ መቻል አለባችሁ። ምክንያቱም ከፈተናው ጋር ራሳችሁን ማስኬድ አለባችሁ። ካለበለዚያ ከአንድ ጥያቄ ላይ ብዙ ሰዓት ልትወስዱ ትችላላችሁ። ሌሎቹን ደግሞ መስራት እየቻላችሁ ሳሰሯችሁ በታይም ምክንያት ሳሰሯችሁ ልትቀሩ ነው ማለት ነው። ስለዚህ ሰዓታችሁን ማቀድ አለባችሁ። በምን ያህል ጊዜ እጨርሰዋለሁ፣ ስንት ደቂቃ ይወስድብኛል፣ ስንት ሰዓት ይወስድብኛል ብላችሁ መጀመሪያ አቅዳችሁ ወደ መስራቱ መግባት አለባችሁ። አራተኛው move on the next question if you get stuck። ይሄ ግልጽ ነው። በጣም ከከበዳችሁ አንዱ ጥያቄ ወደሚቀጥለው መሄዳችሁን እንዳትረሱ። አብዛኞቹ ተማሪዎች የሚሳሳቱት ከዚህ ነው። የከበዳቸውን ጥያቄዎች እስከ መጨረሻው ድረስ ተፋልመው መልሱን ማምጣት ይፈልጋሉ። ነገሩ ግን እውነቱ እንደዛ አይደለም፣ ትጎዳላችሁ። ያ ካቃታችሁ ወደ ቀላሉ ጥያቄ ወደሚቀጥለው ጥያቄ ነው መሄድ ያለባችሁ። ከዛ ሰርታችሁ ከጨረሳችሁ በኋላ ጊዜ ከተረፋችሁ ወደዚህኛው ጥያቄ ወደ መጀመሪያው ጥያቄ ትመለሳላችሁ። ስለዚህ ሰዓት ማባከን ማቆም አለባችሁ። አምስተኛው read the questions carefully and make sure you answer each one properly ነው። ይሄ ደግሞ ጥያቄውን በደንብ ማንበባችሁን እንዳትረሱ። በደንብ አስተውላችሁ ካነበባችሁ በኋላ ትክክለኛው መልስ መመለሳችሁን ማረጋገጥ አለባችሁ። ግን ዋነኛው ለፈተና ጥያቄ በደንብ ማንበብ ነው። ስለዚህ ሁልጊዜም ጥያቄን በደንብ ማንበብ እንዳትረሱ። ስድስተኛው check each answer particularly if you finish early ነው። ቀድማችሁ ከጨረሻችሁ የእያንዳንዱን ጥያቄ መልስ ትክክለኛነት ማረጋገጥ መቻል አለባችሁ። ይህ ደግሞ ተቻኩላችሁ ሰርታችሁ ሊሆን ይችላል፣ ሳትረጋጉ ሰርታችሁ ሊሆን ይችላል። በዛ መንገድ የሳታችሁትን ጥያቄዎች እንደገና በመከለስ ትክክለኛውን መልስ ማግኘት ትችላላችሁ ማለት ነው። ስለዚህ ሪቫይዝ ማድረግ አለባችሁ ማለት ነው። አመሰግናለሁ ስለተከታተላችሁኝ። ሳብስክራይብ፣ ሼር እንዲሁም ላይክ ማድረጋችሁን እንዳትረሱ።